ጥላሁን ጉግሳን ነው እዚህ ስቱዲዮአችን የጋበዝነው። ካንጋፋ አርቲስት ጥላሁን ጉግሳ ጋር የሚኖረንን ቆይታ በያላችሁበት ናችሁ እንድትከታተሉ በአክብሮት የምጋብዘው የፕሮግራሙ አዘጋጅ ታምራት ድንሳ ነኝ። አብራችሁን ነው እንግዳችን ጋሽ ጥላሁን ጥሪያችን አክብረ እዚህ ድረስ ለመጣልን በተመልካቾቻችን ስም ከልብ እናመሰግናለን። እኔም በጣም አመሰግናለሁ እንግዳ አርጋችሁ ስለጋበዛችሁኝ እና ከእናንተ ጋር አንዳንድ ሐሳቦችን ለማንሳት እዚህ ስለተገኘው ደስተኛ ነኝ። አመሰግናለሁ። በጣም ነው እናመሰግነው ጋሽ ጥላ። እንግዲህ ለረጅም አመታት በአርቱ ዓለም በማስተዋቂያውም ዓለም በመጀመሪያ ረድፍ ከምናውቃቸውና ስማቸውን ከምናነሳ ሰዎች መካከል አንዱ አንተ ነህ። እንግዲህ ሀገርም ካፈራቻቸው አንጋፋ ሰዎች መካከል አንዱ አንተ ነህ። እንግዲህ በቅርብ ጊዜም ብናውቀው ያው በሲትኮም በዚህ በቤተሰብ የኮሜዲ ድራማ ላይ ነው በተከታታይ በኢትዮጵያ ቴሌቪዥን ይዛቸው በመትመጣቸው ተከታታይ ድራማዎች ላይ ነው ምናውቀው። በአንድ ቤተሰብ ውስጥ በሚገለጹ የተለያዩ ሐሳቦች ነው እንግዲህ ድራማዎቹ በተከታታይነት የሚቀርቡት። በአገራችን ብዙም ያልተለመዱ የኮሜዲ መስኮች ናቸው እነዚህ። ምን ያህል ውጤታማ ነበሩ? አንተስ በዚህ ስራ ውጤታማ ሆኜበታለሁ በሚገባኝ ደረጃ ደርሻለሁ ብለህ ታስባለህ? በእርግጥ አስባለሁ። ያሰብኩትን ያህል ሆኗል ብዬ መናገር እችላለሁ። ያሰብኩትን ያህል ብቻ ሳይሆን ካሰብኩትም በላይ ሄዷል ብዬ ማለት እችላለሁ። የጊዜው ርዝመት፣ የተመልካቹ ብዛት ብቻ ሳይሆን ቁጥሩ ብቻ ሳይሆን ተመልካቹ ያለው ኢንቮልቭመንት በድራማው ላይ የራሱ አድርጎ ከመውሰዱ አኳያ በጣም የተሳካለት ነገር ነው። ያሰብኩትን ያህል ብቻ ሳይሆን ካሰብኩት በላይ ሆኗል ብዬ መናገር እችላለሁ። ያው እንደሚታወቀው ቤቶች የቤተሰብ ሲትኮም ነው። ይህንን የቤተሰብ ሲትኮምም ስመርጥ ዋናው ዓላማ አድርጌ የወሰድኩት ብዙ ለምሳሌ አሜሪካን ሀገር ፍሬንድስ የሚል የሲትኮም ድራማ ነበረ። የቢል ኮዝቢ ሾው ሌላ ሲትኮም ድራማ አለ በጣም የሚታወቅ። ስለዚህ ስመርጥ የኮዝቢን ስታይል ይዞ መሄዱ የተሻለ እንደሆነ አስቤ ያደረግኩበት ምክንያት ኢትዮጵያውያን በቤተሰብ ጉዳይ ላይ በጣም የተሳሰረና ጥልቅ ነገር አላቸው ከአሜሪካኖች የበለጠ ወይም ከሌላው ዓለም የበለጠ። ኢትዮጵያ ውስጥ የቤተሰብ ቫልዩ በጣም ትልቅ ነው፣ ዋጋው እጅግ በጣም ከፍ ያለ ነው ቤተሰብ የሚለው። ለምሳሌ ፍሬንድስ አሜሪካን ሀገር በጣም የተሳካለት ድራማ ነው፣ ሲትኮም ድራማ ነው። ምክንያቱም የጓደኛ ቫልዩ ከቤተሰብ ባልተናነሰ ሁኔታ ስላለ ነው። አሜሪካን ሀገር ዋጋ አለው፣ ዋጋው ትልቅ ነው። ጓደኝነት 12ኛ ክፍል አንድ ልጅ ሲጨርስ በጣም ትልቅ ድግስ ይደገሳል። ትልቅ ነው ግራጁዌሽኑ የ12ኛ ክፍል እዛ ሀገር። ምክንያቱም እድሜው ወደ 18 ዓመት ተጠጋ፣ ማቹር እያደረገ ነው። ከቤት መውጣት ቢፈልግም መብቱ ነው 18 ዓመት ሲሞላው። በኢትዮጵያውያን ግን እንደዚህ አይደለም። ኢትዮጵያውያን ከጓደኝነት የበለጠ ለቤተሰብ ዋጋ እንሰጣለን። ለቤተሰብ ያለን ክብርና ዋጋ በጣም ከፍተኛ ነው በየትኛውም መልኩ ቢሆን፣ በሀብታሙ ቢሆን፣ በመካከለኛ ኑሮ በሚኖረው ቢሆን፣ ደሃው ተራ ደሃውም ሰው ቢሆን ለቤተሰቡ ዋጋ አለው፣ ዋጋ ይሰጣል ኢትዮጵያ ህዝብ። ስለዚህ እኔ የምሰራው ሲትኮም ድራማ ከጓደኝነት፣ በአካባቢ አብሮ ከመኖር፣ ከተለያዩ ነገሮች የበለጠ ቤተሰባዊ ነገር ቢሆን ለኢትዮጵያዊ ትልቅ ትርጉም አለው በሚለው ለዚህ ነው እኔ ቤቶችን ሲትኮም ድራማ በቤተሰብ
ጉዳይ ላይ አርጌ ለመስራት የተነሳሁት ለዚህም ነው ውጤታማ የሆነው ብዬ አስባለሁ። መልካም። ከዚህ ጋር ያያይዘን የምናነሳቸው በርካታ ጥያቄዎች ይኖሩናል። ዳሽጥለያ ቤተሰብ አለ። ቤተሰብ ደግሞ የሀገር መሰረት ነው አይደል? ሰው ስለ ሀገር ሲያስብ መነሻው ቤተሰብ ነው። እስቲ እንዴት አድርገን አስተሳስረን ምታነሳለን? ቤተሰብ ማለት ለአንተ ምንድን ነው? ሀገርስ? ቤተሰብ ማለት ሀገር ማለት ነው። ሀገር ማለት ቤተሰብ ነው። እያንዳንዱ ቤተሰብ ተደምሮ ነው አገር የሚባለውን ነገር የፈጠረው። ያለ ቤተሰብ አገር አይፈጠርም። ለምሳሌ አንድ አገር 100 ሚሊዮን ወንደላጤ ብቻ ወይም ሴተላጤ ብቻ ቢኖረው ኢንዲቪጁዋልስ በግል የሚኖሩ ሰዎች ቢኖሩ አገርን ይመሰርታሉ ማለት ከንቱ ነው። የማይታሰብ የማይሞከር የማይሆን ነገር ነው። የቤተሰብ ጉዳይ ደግሞ አሁን አይደለም፣ ከጥንት ፈጣሪ የሰጠን ሀብት ነው። ፈጣሪ የሰጠን ጸጋ ነው። እያንዳንዱ ቤተሰብ የሚመራው አለው፣ በመሪው ስር ደግሞ የሚመራ አለው። ስለዚህ ያ ማለት ልክ አንድ ቤተሰብ የሀገር መሰረት እንደሆነው አገር እንደሆነ የሚያሳይ ነው። ወደኛ ድራማ እንምጣ። አንድ ቤተሰብ አለ። ያ ቤተሰብ የተለያዩ ሰዎች አሉት። በዛ ውስጥ በስጋ የተወለዱ ልጆች አሉ። ከውጪ በስራ ምክንያት እዛ ቤተሰብ ውስጥ መጥተው የተቀላቀሉ አሉ። በጓደኝነትም በምንም እየመጡ ቤተሰብ የሚሆኑ ቤተሰብ የሆኑ ለዛ ቤተሰብ አሉ። ስለዚህ ይሄ ትልቅ የአገር ማሳያ ነው። ትልቅ የአገር ሲምቦል ነው፣ ምልክት ነው። እና ሁል ጊዜ አገርን ስናስብ ቤተሰብን ማሰብ አለብን። አገር የሚመሰረተው በብዙ ቤተሰብ ውህዶች ነው፣ በብዙ ቤተሰቦች ቅንጅት ነው። ስለዚህ አገር ማለት ቤተሰብ ነው፣ ቤተሰብ ማለት አገር ነው። አገራችንን ስናስብ ቤተሰባችንን ማሰብ አለብን። እዛም ቤት ያለው የእኛ ቤተሰብ ነው፣ እዚህም ቤት ያለው የእኛ ቤተሰብ ነው። ያ ቤተሰብ ነው አገርን የሚመሰርተው። ሁለቱ አንድ ናቸው። በእኔ በኩል ልዩነት የላቸውም። ስለዚህ ቤተሰቡን የሚወድ ሀገሩን አይጠላም። እንዴት አድርጎ? በመሰረቱ የአንድ ቤተሰብ መሪ ያለው ተመሪ ያለው አልኩ ቅድም። በዛ ቤተሰብ ውስጥ ያለ ልጅ ያንን ቤተሰብ አምርሮ የሚጠላ ከሆነ አገሩንም ሊወድ አይችልም። ቤተሰቡን ግን የሚወድ ከሆነ እናቱን፣ አባቱን፣ ወንድሞቹን፣ እህቶቹን የሚወድ ከሆነ ግን አገሩን ሊጠላ አይችልም። እንዴት አድርጎ ይጠላል? ምክንያቱም እነዛ ቤተሰቦች የዛ አገር ውጤቶች ናቸውና። እና ቤተሰብህን ከወደድክ፣ ቤተሰቡን የሚወድ አገሩን ይወዳል። ቤተሰቡን የሚጠላ ከጠላ፣ እኔ ሳይኮሎጂስት አይደለሁም እንደ ሰሩ ሞላ ኃይሌ ሳይሆን፣ እሱ አሁን የሳይኮሎጂ ተማሪ ነውና፣ እንደ ጥላሁን ጉግሳ ስናገር ግን ቤተሰቡን ካልወደደ አገሩን ይወዳል ብዬ አላምንም። ቤተሰብን ሲወድ አካባቢውን ይወዳል፣ ጎረቤቱን ይወዳል፣ በዙሪያው ያሉትን ሰዎች ይወዳል። ቤተሰቡን የሚወድ ሰው ፍቅር ውስጡ አለ። ለቤተሰቡ ለቤተሰቡ ፍቅር ያለው ሰው ለሰው ልጆች ሁሉ ፍቅር አለው። አይደለም ለሀገሩ አልፎ ለሰው ልጆች ሁሉ ፍቅር አለው። እና ቤተሰቡን የሚወድ ሰው አገሩን የሚወድ ሰው ነው። አገሩን ካልወደደ ቤተሰቡን አይወድም። መልካም። እዛ ወደ ሲትኮም ድራማዎች ልምጣ። በወቅታዊ ሀገራዊ ተጨባጭ ሁኔታ ውስጥ በሀገራችን ያው ሲትኮም ድራማዎች አሁን አሁን እየተለመዱ መጥተዋል፣ ግን አሁንም ብዙ አይደሉም። በሚፈለገው ደረጃም አድጓል ብሎ መናገርም ከባድ ነው፣ ጥቂቶች ስለሆናችሁ። በዛ ሂደት ያው የነዚህ የሲትኮም ድራማዎች መሰረታዊ ባህሪያቸው ያው እጸጾችን ማውጣት ነው። ማህበራዊም፣ ኢኮኖሚያዊም የፖለቲካውንም እጸጽ በዛ በቤተሰብም ባልናቸው በተለያዩ ዳራዎች እያመጡ ማሳየት፣ ማስተማር፣ መቀረፍ ያለባቸው ችግሮችም ካሉ በዛ ሂደት እየተቀረፉ እንዲሄዱ ማስቻል ነው። አሁን የምናያቸው እንደው ከኦዲየንሱን በስፋት የሚነሱት እጸጽም ማውጣት አንድ ነገር ነው፣ ጸጉር መሰንጠቅ ግን ሌላ ነገር ነው ብሎ የሚያነሱ ወገኖች አሉ። በተለይ
ሀገር እንድትረጋጋ በመፈለግ ሂደት ውስጥ ሀገር እንድትረጋጋ ሚናቸውን መወጣት ሲችሉ፣ በዛው ሂደት ግን በፖለቲካ ውስጥ ጥልቅ ብሎ ገብተው ሚዛኑን ያልጠበቀ የአንድ ወገን ሀሳብን የማራመድ አዝማሚያዎች የሚታዩባቸው ሲትኮም ድራማዎች አሉ ብሎ የሚያነሱ ወገኖች አሉ። ከመሰረታዊ ባህሪው ጋር አብሮ ይሄዳል ብለህ ታስባለህ ወይ? አንተስ እንዴት ገመገምከው አጠቃላይ በሀገራችን ያለውን ተጨባጭ ሁኔታ? ሲትኮም የራሱ የሆነ አካሄድ አለው። እንግዲህ አንድ ታሪክ ይጀምራል። በአንድ ኤፒሶድ ላይ ወይም በአንድ ክፍል ላይ የራሱ መግቢያ አለው፣ የራሱ መካከለኛ አለው፣ የራሱ መደምደሚያ አለው። እንደዚሁ ዝም ብሎ ጀምሮ አንጠልጥሎ መሄድ የለበትም። እንደገናም ደግሞ ከታሪክ ባፈነገጠ መልኩ ለመናገር ብቻ ተብሎ አንዳንድ ነገሮች ዝም ብሎ ዲስቶርትድ የሆኑ የተውገረገሩ ነገሮች መግባት የለባቸው። እንደ ሲትኮም እኔ እነዚህ ሲትኮሞች አሁን አገራችን ላይ ያሉ ሲትኮሞች እየሰራናቸው ያሉ ሲትኮሞች በጎ ጅምሮች ናቸው። እንግዲህ 7 ዓመት 6 ዓመት እና በታችነን አይደል? ከሰባት ዓመት ወደዚህ የቅርብ ጊዜ ነው። የቅርብ ጊዜ ነው። ችግሮች ሊኖሩብን ይችላሉ። ችግሮቻችንን ግን በማስተዋል መቅረፍ መቻል አለብን። በዋናነት ግን የሀገርን ሰላም፣ የሀገርን አንድነት፣ የሕዝብን ሉዓላዊነት የሚነኩ ከሆኑ ግን ትክክል አይደለም ብዬ አምናለሁ፣ ትክክል አይደለም ብዬ አስባለሁ። ለምሳሌ እንደ ምሳሌ አድርጌ አሁንም የኮዝቢን ሾው ወስዳለሁ። የኮዝቢን ሾው ስወስደው በአሜሪካን ውስጥ ለጥቁሮች መነቃቃት ትልቅ አስተዋጽኦ ያደረገ ነው። ለካ ጥቁሮችም እንደዚህ ይሰራሉ፣ ጥቁሮችም በሀገር ግንባታ ውስጥ እንዲህ አይነት አስተዋጽኦ ማበርከት ይችላሉ ተብሎ ብዙዎችን ጥቁሮች ያነቃቃ እስከነ ፕሬዚደንት ባራክ ኦባማ ለምርጫ የደረሱበትን መንገድ የከፈተ ነው። ስለዚህ የምንሰራቸው ስራዎች ሲትኮም ሆነ ምን ሆነ ሌላ ጃነር ሆነ ሌላ ዘውግ ሆነ ማንኛውም ነገር ለሀገር አንድነት ለህዝባችን እኩልነትና ሉዓላዊነት ካልሆነ በስተቀር ዝም ብሎ ፖለቲካ በመሰነጣጠቅ የህዝብን አንድነት የሚነካ ከሆነ እኔ በእውነት እንደ ጥላሁን አልቀበልም። ልቀበል የሚያስችለኝም ምክንያት የለኝም። ምክንያቱም ለእኔ ከሁሉም በላይ ሀገር ነው። ሀገር ስላለች እኮ ነው ይሄንን የምንሰራው። ህዝብ እንዲያይንም እያደረግን ያለ ነው። የኢትዮጵያ ህዝብ በውጭውም ዓለም በየትኛውም ዓለም እዚህም ያለው እንዲያይን እያደረግን እኮ ያለ ነው ሀገር ስላለችን ነው። እና እችን የዚችን ሉዓላዊት ሀገር የኢትዮጵያን አንድነት የህዝቦችን መፈቃቀርና መፈቃቀድ በመፈቃቀድ ላይ ያለ አንድነታቸውን እና ኢትዮጵያ የምትባለውን ትልቅ ሀገር የሚሸረሽር ከሆነ አስፈላጊ አይደለም ብዬ ነው የማምነው። እና መሆን የለበትም። በዋናነት እኛ ፖለቲከኞች አይደለንም፣ የጥበብ ሰዎች ነን። እኔም ሆንኩ ሌሎች እንደኔ የሚሰሩ የሙያ ባልደረቦቼ ሁላችንም ፖለቲከኞች አይደለንም፣ ባለሙያዎች ነን። ስለዚህ በምንሰራቸው ድራማዎች ላይ ትልቁ ትኩረታችን መሆን ያለበት የምንሰራው ድራማ አርቲስቲክ ቫሊዩ ላይ ነው፣ የኪነ ጥበባዊ ዋጋው ላይ ነው መስራት ያለብን። ከዛ ሲቀጥል አንዳንድ ወቅታዊ ነገሮችን መንካት አለብን፣ እንነካለን። ትክክል የሆኑትን ኢንካሬጅ ማድረግ አለብን። ትክክል ያልሆኑትን ደግሞ ዲስካሬጅ ሳይሆን ማለት ትክክል የሆኑትን ማበረታታት አለብን። መንግስትን፣ ህዝብን፣ ቤተሰብን ይሄ ነገር ጥሩ ነው፣ በርቱ፣ በዚሁ ቀጥሉ
ትክክል ያልመሰሉን ነገሮች ደግሞ እነዚህ ነገሮች ትክክል አይደሉም መታረም አለባቸው ማለት ነው መቻል ያለብን እንጂ ጸጉር እየሰነጠቅን መሳደብ እንዲህና እንዲያ ማለት የህዝብን አንድነት የሚነካ ነገር ማድረግ የኛ እንትንም አይደለም የኛ ድርሻም አይደለም መልካም ይሄን ነው ማለት ከሽተለይ ያው በለውጥ ሂደት ላይ ናት ሀገሪቱ ያለችውና አንድ አመት ተሻገረ ለውጥ ስለመኖሩ ታምንበታለ በኢትዮጵያ ውስጥ ለውጥ ስለመኖሩ 100 ጊዜ አምናለሁ ለውጥ አለ አንዳንድ ወገኖች ያለው ለውጥ ሳይሆን ተረኛ መንግስት ነው የመጣው ብሎ ሐሳብ ያነሳሉ ምን ደላለ አልቀበለው በኔ በኩል አይደለም ነው ምለው አይደለም መልበት ምክንያት እኔ ሰዎች ተቀያየሩ አይደለም ግን ለውጥ አለ አገሪቱ ውስጥ ለውጡን ደግሞ በሚታይ ሁኔታ እያየነው ነው መስማት ብቻ አይደለም እያየነው ነው ይሄ ለውጥ መኖሩ ደግሞ እኔ ብቻ አይደለሁም አንተ ብቻ አይደለህም እዚህ ያለነው ብቻ አይደለም በመላው ዓለም ያሉ ሰዎች ኢትዮጵያውያንም ኢትዮጵያዊ ያልሆኑ ሁሉም ዓለም ያያየው ነው ኢትዮጵያ ውስጥ ለውጥ ለመኖሩ ከውጭ ሀገር ኢትዮጵያን ለመጎብኘት የሚመጡ የተለያዩ ሀገር መሪዎች ኢትዮጵያ ውስጥ ለውጥ እንዳለ ያረጋግጡ ነው አገር ውስጥ ያሉ ባለስልጣኖች ወደ ውጭ ሀገር በሚወጡበት ጊዜ በተለያዩ ሀገራት ኢትዮጵያ ውስጥ ለውጥ እንዳለ እየተነገራቸው እየተገለጸላቸው ነው ይሄንን ግዙፍ ነገር የለም ብዬ ብክድ እኔ እንጃ ትክክል አይመስለኝም ስለዚህ ኢትዮጵያ ውስጥ ለውጥ አለ ለውጡንም እያየነው ነው ጠንካራ ነገሮች አሉ ድክመቶችም ሊኖሩ ይችላሉ ግን ለውጥ የለም ብለን ልንክደው የምንችለው ነገር አይደለም ክብራትና ክብራን ተመልካቾቻችን ከኦቢኤን ቴሌቪዥን በመተላለፍ ላይ የሚገኘውን የገጽ ለገጽ ፕሮግራማችንን ነው በመከታተል ላይ የምትገኙት። በዛሬው የገጽ ለገጽ ፕሮግራማችን ደግሞ እንግዳችን አንጋፋው አርቲስት ጥላውን ጉክሳ ነው። ከአንጋፋው አርቲስት ጥላውን ጉክሳ ጋር እንግዲህ እሱ በሚያከናውናቸው ስራዎቹ እንዲሁም በወቅታዊ ሀገራዊ ተጨባጭ ጉዳዮች ላይ አትኩረን ነው እየተወያየን የምንገኘው። ውይይታችን አሁንም ይቀጥላል። ከኛ ጋር እንድትሆኑ አሁንም በአክብሮት እጋብዛለሁ። ጥሌ እንግዲህ ለውጥ መኖሩን ካመንከበት እና ያለፈውን አንድ አመት ሀገሪቱ በለውጥ ሂደት ውስጥ መምጣቷን ካነሳን ሂደቱ ግን ያው ውጣውረድ የነበረበት እንደሆነ ብዙዎች ይስማሙበታል። አስቸጋሪ ሁኔታዎችም አገሪቱ አስቸጋሪ ሁኔታዎችንም ያስተናገደች ያለፈች መታለች። ሰሞንኛው ጉዳይ ደግሞ ከባድ ችግር ነበር ይዞ በመጥቶ የነበረው እንግዲህ ከውጣውረዱ እየወጣን ያለፈን መተን በመጨረሻ በአማራ ክልል በመንግስት ከፍተኛ ባለስልጣናት በኤፌድሪ መከላከያ ሰራዊት የዋንኛ የጦር አዛዦችን የመግደል እና ያንኑ ተከትሎ ደግሞ ጥልቃዘን ውስጥ ሀገር እንደ ሀገር ጥልቃዘን ውስጥ ነበር የሰነበተችው። አንተ ጋር የነበረው ስሜት ምንድነው? እንዴት አገኘው? መልከታ ምንድነው? እጅግ አሳዛኝ ሁኔታዎች ተፈጽመዋል። ደጋግሜ እንደምለው ሀገር ብዙ የለፋባቸው የመንግስትም የህዝብም ብዙ አስተዋጽኦ የተደረገባቸው በትምህርት በእድሜ በልምድ ብዙ ነገር ያከማቹ ለነገይቷ ኢትዮጵያ ብዙ ትልልቅ እና ጉልህ የሆኑ ስራዎችን ይሰራሉ ብለን ያሰብናቸው ሰዎች የገመትናቸው ሰዎች መንገድ ቀርተዋል። ይሄ በጣም ያሳዝናል በጣም ያሳዝናል። ለሀገር ጉዳቱም ከፍተኛ ነው። በየትኛው መስክ በሲቪል አስተዳደሩ ቢሆን በመከላከያው ቢሆን ብዙ አሳዛኝ የሆኑ ነገሮች ፈጥሯል።
ለናጣቸው የሚገባን ሰዎች አልነበሩም። በተለይ ደግሞ ያለፉበትና የተሰውበት መንገድ እጅግ በጣም ያሳዝናል። የሁላችንን ልብ የነካ ነው። እንግዲህ በቀድሚያ ለቤተሰቦቻቸው እና ለወዳጅ ዘመዶቻቸው ቀጥሎም ለኢትዮጵያ ሕዝብ በቃ ትልቅ መጽናናት እንዲሆን እመኛለሁ። እንግዲህ እነዚህ ትልልቅ የሀገር ሀብቶች አልፈዋል። ጉዳቱ ቀላል አይደለም። የተጎዳነውን ተጎድተን ኢትዮጵያ ግን እንደ ሀገር ትቀጥላለች። እነሱን የሚተኩ ሰዎች በቦታቸው ሆነው እነሱ የጀመሩትን ነገር በማስቀጠልና ዳር በማድረስ በእውነት እነዚህ ሰዎች የቆሙለትን ዓላማ ካሳኩ በኋላ በእነሱ ላይ የተፈጸመውን ነገር እንድንረሳ ያደርጉናል የሚል እምነት አለኝ። ደግሞም ይሆናል ለውጡ ይዟቸው ከመጣና ለውጡን ለውጥ አሰኝቷል ብሎ ከመያነስ ወገኖች መካከለ አንደኛው ጉዳይ ሀገሪቱ በተለይ ለአመታት በስር የቆዩትን በፖለቲካ በተለያየ በአመለካከታቸው ብቻ የታሰሩ ወገኖችን ነጻ ማድረጓ ነጻ ማድረግ ብቻ ሳይሆን ሁሉም የዜግነት ኃላፊነቱን እንዲወጣ ይማስቻል የዲሞክራሲ ምህዳሩንም ለማስፋት የሆነ አንድ እርምጃ ወደፊት እንዲሄድ በማድረግ ሂደት በዛ ሂደት ላይ ያለች ይሄ አደናቃፊ ሁኔታ መምጣቱ ምናልባት ሀገሪቱን ወደፊት በመታረገው ጉዞ ላይ እንቅፋት ይፈጥርባት ይሆን ብሎ በስጋት የሚመለከቱ ሰዎች አሉ። ምልከታ ምንድነው አንተ? እኔ በተጀመረው አካሄድ መቀጠል አለበት ነው በየማም ነው። ግን ምንድነው እዚ ላይ ዞሮ ዞሮ በዋናነት ብዙ ሰዎች እንደሚያነሱት የህግ የበላይነት መከበር አለበት። ህግ መከበር አለበት። ህግን ለማስከበር ደግሞ መንግስት ቁርጠኛ አቋም መውሰድ አለበት። ነገር ግን የተጀመሩት የዴሞክራሲ ጭላንጭሎች የተጀመሩት የዴሞክራሲ ምህዳር የተጀመሩት የዴሞክራሲ አካሄዶች መቀጠል አለባቸው። ገና ለገና እንዲህ አይነት ነገሮች ሊፈጠሩ ይችላሉ ብለን እንደገና ተመልሰን ወደ ኋላ መሄድ የለብንም። እስረኞች መፈታት አለባቸው። አዎ መፈታት አለባቸው። መፈታታቸው ችግር ያመጣል። ችግርም ሊያመጣ ይችላል ላያመጣም ይችላል። ችግሩ በዚሁ ሊቆም ይችላል ላይቆምም ይችላል። ነገር ግን ይሄንን ፈርተን ዴሞክራሲውን ልናፈነው አይገባንም። ቢኮዝ ለውጥ ማየት ጀምረናል። ለውጥ አይተናል። እያየን ያለነውን ነገር እንዴት ሸምቅቀን እንደገና ወደ ኋላ ጎትተን እንወስደዋለን? ሊሆንም አይችልም። አሁን ከዚህ በኋላ በዚህ በሰለጠነ ዘመን ይሄን ያየነውን የተስፋ ጭላንጭል ሸምቅቀን ወደ ኋላ ጎትተን ልንወስደው በፍጹም አይገባንም። ግን ምንድነው አንዳንድ ጊዜ የዴሞክራሲ ጽንሰ ሐሳብ ያልገባን ሰዎች አለን። የዴሞክራሲ መብቶቻችንን ሰውን በመሰደብ ኤክሰርሳይዝ የምናረግ ወገኖች አለን። የዴሞክራሲ መብታችንን ኔጌቲቭ ነገር ብቻ በመናገር ኤክሰርሳይዝ የምናደርግ ወገኖች አለን። እና ይሄ ነው ወይ ዴሞክራሲ? ለዚህ ነው ወይ ትግሉ የሚል ነገር ያመጣል። እና እነዚህ ነገሮች ጥንቃቄ እየተደረገባቸው ከትናንቱ ዛሬ እየተማርን ከዛሬ ደግሞ ለነገ የተሻለ ዕውቀትና ትምህርት እያገኘን በዚሁ መልኩ መቀጠል መቻል አለበት። ኢንቢትዊን በሚፈጠሩ ውጣ ውረዶች ላይ የህግ ጥሰቶች ላይ መንግስት ቁርጠኛ አቋም መውሰድ አለበት። በቃ እንደምንስ አሁን ገደቡ ምን ድረስ መሆን አለበት የሚለው አሁን ብዙዎቹ ህግን በማስከበር ሂደት መንግስት ቁርጠኛ አቋም መያዝ አለበት። መንግስት ደግሞ በበኩሉ ዜጎቼ በመብትና በግዴታ መካከል ሆነውብኝ ነው መብታቸውን እንዲያስጠብቁ እንዲያረጋግጡ ግዴታቸውን ደግሞ በአግባቡ መወጣት በሚችሉበት አግባብ ላይ እስኪሆኑልኝ ፈተናዎች ይኖሩ ይሆናል እንጂ
የጀመርኩትን ለውጥ በማስቀጠል ላይ እንቅፋት አይፈጥርብኝም ብሎ ያነሳል በመንግስት በኩል። በዛኛው ወገን ግን ያለው አይ መንግስት በቃ ቁርጠኛ አቋም ወስዶ ህግን የማስከበር ስራ መስራት አለበት፣ ዞሮ ዞሮ ኃይል ወደ መጠቀም እስከሚያደርስ ድረስ ይወስዳል ብሎ የሚያነሱ ወገኖች እንዴት ልናስታርቃቸው እንችላለን? ኃይል የመጠቀም ጉዳይ ግድ የሚሆንባቸው ሁኔታዎች አሉ። ምንም የማያጠራጥር ነገር አንዱ አንዱን ገሎ አንዱ አንዱን የሆነ ነገር አድርጎ ወይም አካል አጉድሎ ግድ የለም ዴሞክራሲን ኤክሰርሳይዝ እያደረግን ነውና ነገ ከዚህ ስተቱ ይማርና ሌሎችንም ይመክራል ተብሎ ሊታለፍ አይገባው። የሚታለፉ ነገሮች አሉ፣ የማይታለፉ ነገሮች አሉ። ስለዚህ ቁርጠኛ አቋም መወሰድ አለበት የሚለው የኃይል እርምጃ ዴሞክራሲን ማፈን ማለት አይደለም። እኔ ሊወሰዱ የሚገባቸው የኃይል እርምጃዎች በጊዜው መወሰድ አለባቸው። አንዳንድ ጊዜ ሲዘገዩ ምንድነው የዘገየ ፍርድ የቀረ ይመስላል የሚባል ነገር አለ። ስለዚህ ልክ እንደዚህ ይሆንና በሌላው አይምሮ ውስጥ ፍትህ አገሪቱ ውስጥ የለም የሚል ነገር ያመጣል እና ሌላውንም ለማይረባ በእንደዚህ አይነት አመለካከት ለተቀመጠ ሰው እነገሌ ይሄንን አድርገው ምን ሆኑ የሚለው ነገር ሌላውንም ለሌላ ወንጀል ይጋብዛል። እኔ የምለው የኃይል እርምጃ ይወሰድ፣ እኔ የምለው መንግስት ህግን ያስከብር ስል ወንጀልንና የዲሞክራሲ መብትን ለይቶ ያያቸዋል። ወንጀል በሚፈጽሙ ወገኖች ላይ ሳይገባቸውም ይሁን ገብቷቸው እንዲህ አይነት የወንጀል ድርጊት በሚፈጽሙ ላይ ህጋዊ እርምጃ መወሰድ መቻል አለበት። በዚህ ምንም ኮምፕሮማይዝ መደረግ የለበትም። እየገደለ ግድ የለም ወደፊት ተምሮ የተሻለ ዜጋ ይሆናል ብለን አይደለም ልናየው የሚገባን። ምክንያቱም ሌላ ሊገል ላኮበኮበው ትምህርት ሊሰጠው ይገባል እዚህ ጋር እና ሁለቱን ለይቶ ማየት ያስፈልጋል። የዴሞክራሲ መብቶችና የወንጀል ድርጊቶች ተለያይተው መቅረብ መቻል አለባቸው እና ወንጀል የሚፈጽመው ሰው በህግ አግባብ ሊጠየቅ ይገባዋል። መንግስት ህግን የማስከበር ግዴታ አለበት ስል ያንን የማድረግ ነው። ይህን ነው የምለው። ጋሽ ጥላይ፣ ያው አሜሪካን ሀገር ትሄዳለህ፣ ትቆያለህ፣ ትመጣለህ፣ ሁለቱም ቦታ ነው ወጣ ገባ እያልክ ነው። ኑሮውም መሰረትም ቤተሰብም ያው እዛም ስለሆኑ ጭምር ነው። በእኛ በሀገራችን ያው ክረምት ነው አሁን ወቅቱና የችግኝ ተከላ ወቅት ነው አሁን እንደምታውቀው። ጠቅላይ ሚኒስትር ዶክተር አብይ አህመድ 100ኛ ችግኛቸውን ተሻግረዋል። ባለሳሳት ወደ 100 ምናምን ቤት ገብተዋል ችግኝ መትከል ከጀመሩ በዚሁ የክረምት ወቅትና። በሀገር አቀፍ ደረጃም ደግሞ እንዲህ ጥሪዎች ቀርበው ህብረተሰቡ እንዲሳተፍባቸው ኢቨን በዚህ ዓመት ሪከርድ የሚሰብር የችግኝ ተከላ ፕሮግራምም እንዳለም እየተነገረ ነው ያለው። የእናንተ የአርቲስቶች ቡድንም በሀገር አቀፍ ደረጃ ሚሊዮኖችን ችግኞች ለመትከል እንቅስቃሴ እንደጀመሩ መረጃ አለኝ። የጠቅላይ ሚኒስትሩን የችግኝ ተከላ ጥረት አንተ በግል እንዴት አየኸው? በጣም አደንቃለሁ፣ በጣም አደንቃለሁ። ምክንያቱም ሁልጊዜ ድሮ ሲባል ኢትዮጵያ ለሟ ለምለሟ ይባላል እና ለምን ይሄ ነገር ተባለ የሚል ጥያቄ ውስጤ ይፈጥር ነበረ፣ በተለይ ውጭውን ዓለም ካየሁ በኋላ። ምክንያቱም የትም በተለይ ወደ አውሮፓና አሜሪካ ያሉ ሀገሮች ሲታዩ በጣም ወቅት ወቅት አላቸው እንጂ ግሪን ናቸው በሙሉ። አንድን ቤት በመንገድ እየሄድ ማየት የማትችልበት ሁኔታ አለ። ትልልቅ ደን ነው የሚሸፍናቸው። ክረምት ላይ ነው ቅጠሉ ሲረግፍ ቤቶችን ማየት የሚቻለው እና ሌሎቹ እኮ ከኛ በጣም የተሻለ ግሪን ነገር አላቸው። ይሄ ደግሞ የተፈጥሮ አየር መዛባትን ይከላከላል። ሀገሪቱ በወቅቱ በቂ የዝናብ ሽፋን እንድታገኝ ያደርጋል። ድርቅን፣ ረሃብን መከላከል ይቻላል። እና እነሱ እንደዚህ ሆነው አገራችን ለሙ ለምለሙ ብለው እኔ ሲዘፍኑ ሰምቼ አላቅም። እኛ ግን ምንም በሌለን ነገር ለምንድን ነው እንዴት ዘፈነው ብዬ አስብ ነበረ። ነገር ግን ቀደም ባለው ጊዜ እርግጠኛ አይደለሁም ይሄንን ቁጥር፣ የኢትዮጵያ የደን ሽፋን 43 ነው 41 ከመቶ ነበር የሚል ነገር ሰምቻለሁ። እንደዛ ከሆነ ለካ እውነት ነበር እንደዛ ተብሎ
መዜሙ መዘፈኑ ትክክል ነበር ኢትዮጵያ ለሟ ለምለሟ መባሉ በያልኩኝ ወደዚህኛው ግዜ ስንመጣ አሁንም ቁጥሩን ትክክለኛ ላልሆን ይችላልው 3% ነው ምናምን ነው ኢትዮጵያ የደን ሽፋን የሚባለው ይሄ በጣም ያሳዝናል በጣም ያሳዝናል እኔ 1970ዎች ውስጥ ከአጋሮ ወደ መቱን ሄድ ነበር አንድ ቲያትር ቡድን ሆነ እና መቱ ከተማ ከመግባታችን በፊት መንገድ ላይ አስፋልት ነው ካጋሮ መቱ ድረስ የነበረው የዱሮ አስፋልት ነው በአስፋልቱ ሲሄድ መኪናችን አውቶቡሱ ፀሐያናይ ነበር በፍጹም ፀሐያ አይታይም ቀን ነው ከቀኑ 5 ሰዓት ምናምን ገደማ በዩኒስኮ በዩኒስኮ የተመዘገበ ደን አለ ዘው እንዲ ጥቅጥቅ ብሎ መንገዱ ላይ ጥቅጥቅ ብሎ ፀሐይ ሳናይ ነው መቱ ድረስ ይሄድ ነው ኦልሞስት መቱ ልንገባ ስንል ነው ፀሐይን ያየነው ምክንያቱ ምንድነው ደኑ ሸፍኖት አሁን ያ የለም ከስንት ጊዜ በኋላ ሲሄድ እኔ በጣም ነው የደነገጥኩት በጣም 2000 ነው 2001 ላይ ሄጄ ነበር እንደዚሁ ወደ መቱ ባዶ ሆኖ በጣም ያሳዝናል ስለዚህ ይሄ የችግኝ ተከላ ጉዳይ እያንዳንዱን ዜጋ የሚመለከት ነው ክቡር ጠቅላይ ሚኒስትራችን ጥሩ አራያ ሆነውናል አሁን ሁላችን ኢትዮጵያን ለመቀየር ኢትዮጵያን ለመለወጥ በነገራችን ላይ ማለት የሚችለው ችግኝ የምንተክለው ለማንም አይደለም ለራሳችን ነው ለልጆቻችን ነው ነገ የተሻለች ኢትዮጵያን ለማቆየት ነው ነገ ያየሩ በቷ አሁንም ያየር ንብረቷ በጣም ውብ የሆነች ሀገር አለች የተሻለ ውበት ያላት ኢትዮጵያን በበጋ ሆነ በክረምት የውጮችን አይን የምትስብ ኢትዮጵያን እሷን ለማምጣት ያችን ኢትዮጵያን ለመስራት ዛሬ የምንተክለው ችግኝ ትልቅ ነገር አለው ስለዚህ እያንዳንዳችን ኃላፊነት አለብን እኔም አሁን የቤት ስራው ስጃለሁ ከጓደኞቼ አብረውኝ ካሉት ሰራተኞች ከቡድን አባላት ጋር ሆነን ይሄንን የችግኝ ተከላ ስራ እንደገና እኛ ደግሞ በግላችን ልንጀምረው አሁን የቤት ስራው ስጄ ነው ሄድኩት ልናደርገው የሚገባን ነገር አለ አገር ይለውጣል አገር ይቀይራል ከምንም ነገር በላይ አገርን ይቀይራልና አንዳንድ አካባቢዎች አሁን ጥሩ እየተሰሩ ያሉ ነገሮች አሉ በችግኝ ተከላ ይሄ በቴራስ ፋርም ነው የሚሉት ምንድነው የእርከን እርሻ እንደነሱ አይነት ነገሮች እና ብዙ የተለወጡ አካባቢዎችን አይቻሉ ሰሜን ደቡብ ምስራቅ ምዕራብ የተለወጡ አካባቢዎችን አይቻሉ ግን ለውጡ ሙሉ በሙሉ ሁለንተናዊት ኢትዮጵያን የሚቀይር የሚለውጥ መሆን መቻል አለበት ስለዚህ ይሄንን የችግኝ ተከላ ሁላችን የራሳችን አላማ አድርገን ልንወስደው ይገባናል ባይ ነኝ መልካም እንዳንተ አይነት ሰዎች በተለይ የሰለጠነውን ዓለም በተደጋጋሚ የምትኖሩበትም ሄዳችሁም የምታዩበትም አጋጣሚው ሰፊ ነውና በዚህ በሰለጠነ ዓለም ውስጥ ያሉት የተለያየ ህብረተሰብ ክፍሎች ደግሞ በተለያየ አመለካከት ብቻ አይደለም ማንነታቸው ሁሉ የተለያየ ሆኖ ነገር ግን በሰላም አብሮ ይኖራሉ። በዛው ልክ በሚኖሩበት ሀገር ለዛ ለሚኖሩበት ሀገር ቀጣይ ጣፈንታ ይጨነቃሉ። ኢትዮጵያውያን ታላቂቷን ኢትዮጵያ መፍጠር ይቻላል ብሎ በቃል ይናገራሉ አንዳንዶች። ተግባር ጋር ስመጣ ግን ኢትዮጵያዊነት በሚጠይቀው አግባብ ልክ አይገኙም ብሎ የሚተቹ ወገኖች አሉ። ቻገር ሰላማው ተጠብቆ ደንነታው ተረጋግጦ ቀጣይ ጣፋንታዋ በመልካም መንገድ ላይ ይዘንድ ካገኘው ተመክሮ የምትለው ነገር ምንድነው? እኔ ሰው ሆኜ ስፈጠር እግዚአብሔር ሰውም እንደሆን ኢትዮጵያዊም እንደሆን እግዚአብሔር ነው ያደረገኝ። በቃ ሰውም ኢትዮጵያዊም አርጎ ፈጥሮኛል። ስለዚህ አንዳንድ ጊዜ ኢትዮጵያን እንደ ሰው አካል ወስዳታለሁ። ራስ፣ አይን፣ ጆሮ፣ አፍንጫ፣ አፍ፣ አንገት፣ ትከሻ፣ እጆች፣ ይሄ የሆድ የሰውነት ክፍል፣ እግር፣
ምናምን አንድ ሰው በጤናማነት እንዲኖር እነዚህ ሁሉ የሰውነቱ ክፍሎች በጤንነት መጠበቅ አለባቸው። እነዚህ ሁሉ የሰውነት ክፍሎች በጤንነት ካልተጠበቁ ያ ሰው በጤንነት መኖሩ አጠራጣሪ ነው፣ ከባድም ነው። ስለዚህ አንድ አካሉ በሚታመምበት ጊዜ ሁሉ የሰውነት አካሉ ነው አብሮ የሚታመመው። እጁ የቆሰለ ሰው ሁለንተናው ላይ ነው ጥስጣዜው፣ ህመሙ፣ ስቃዩ። ስለዚህ ኢትዮጵያዊነት እንደዛ ነው። አማራው፣ ኦሮሞው፣ ትግሬው፣ ቤኒሻንጉል፣ ሐራሬው፣ አፋሩ፣ ሶማሌው፣ ደቡቡ፣ ምስራቅ፣ ምዕራብ፣ ሰሜን ሁሉ አንድነት ሆነው ኢትዮጵያን ፈጠሩ። እኔ ዛሬ ሰዎች አይሰማንም ቢሉ በፍጹም ትክክል ነው ብዬ አላምንም። ሰሜን ሲታመም ደቡብ ይታመማል። በምንም መልኩ የሰሜን ጉዳት ደቡብን ይነካዋል፣ የምዕራቡ ጉዳት ምስራቁን ይነካዋል። ምዕራብ ላይ አንድ ነገር ሲፈጠር ምስራቁ አይታመምም ማለት አንችልም። ኢትዮጵያ የነዚህ ሁሉ ህዝቦች የነዚህ ሁሉ ብሔር ብሔረሰቦች ውቅር የሆነች አገር ናት። በአንድ ላይ የተዋቀሩባት ተዋቅረው የተቀመጡባት። ስለዚህ አንድ ሰው በሆነ ነገር እዚህ ጋር ጆሮ ቢቆረጥ ለዛ ሰውዬ ኢምፖርታንት አልነበረም ድሮም ጆሮው ልንል አንችልም። ነበረ፣ ጆሮው ከሌለ መስማት አይችልም። ልክ እንደዛ ነው ኢትዮጵያዊነት ከአንድ ሰው ላይ መበጠስ የሌለበት ነገር እንደሌለው፣ መቆረጥ የሌለበት ነገር እንደሌለው ሁሉ ኢትዮጵያዊነትም እንደዛ ነው። አንድነት ነው። ኢትዮጵያዊነት ማለት አንድነት ማለት ነው። እግዚአብሔር ኢትዮጵያዊ አርጎ ሲፈጥረን አልተሳሳተም። እኔም ብሆን መቼም የትም አገር ሄጄ አውሮፓም አፍሪካም የተወሰኑ ከደቡብ ሰሜን ምዕራብ አፍሪካዎች እንደዚህ ሄጃለሁ። አፍሪካም አውሮፓ ብዙውን ሁሉንም አገር ሄጃለሁ። አሜሪካንም እንደዚህ ብዙ ቦታ አንድም ቀን የዚህ ሀገር ዜጋ በሆንኩ ብዬ ተመኝቼ አላቅም። እንደ ሰው ግን በጣም የሰለጠነ ሀገር ስለሆነ እዚህ ብኖር ብዬ አስባለሁ፣ ላስብ እችላለሁ። ኢትዮጵያዊነቴን ግን የሚያስፍቀኝ ነገር የለም በፍጹም። ማንኛችንም እንፋቀው ብንለው ደግሞ መፋቅ የሚችል ነገር አይደለም። ስለዚህ ኢትዮጵያዊነት ተፈጥሯችን ነው። ሰውነት ተፈጥሯችን እንደሆነ ኢትዮጵያዊነትም ተፈጥሯችን ነው። ስለዚህ ይህንን የማንክደውን ተፈጥሯችንን እንዴት አድርገን መጠበቅ መቻል አለብን የሚለው ነው እኔ ሚዛን ሊደፋ የሚገባው ጉዳይ እላለሁ። ልክ የራሳችንን ይህንን ፊዚካል ባዲ የምንጠብቀውን ያህል ኢትዮጵያዊነታችንንም ልክ እንደዛው ልንጠብቀው ይገባል። ለውስጥ አካሌ ለእያንዳንዱ ኦርጋን ተጨንቄ ጤንነቴን ለመጠበቅ የምደክመውን ያህል ለእጆቼ፣ ለእግሮቼ፣ ለሁሉ ነገሬ፣ ለዚህ ለአይኔ፣ ለጆሮዬ፣ ለሁሉም ተጨንቄ የምጠብቀውን ያህል በእኔ አቅም የምጠብቀውን ያህል ኢትዮጵያ ለምትባል ሀገር ልክ እንደዛ ተጨንቄ መጠበቅ መቻል አለብኝ። አንድነቷን፣ የህዝቦቿን ፍቅር፣ ሰላሟን አጥብቄ መጠበቅ አለብኝ። መሻት አለብኝ አይደለም፣ መጠበቅ አለብኝ፣ ኃላፊነት አለብኝ። ልጅ ሆነን አሁንም አድገን እኮ ዴስቲኒ ያለን እንላለን። ልጅ በልጅነቱ ሲጠየቅ ተምረህ ምን መሆን ትፈልጋለህ ሲባል ያው የልጅነት አይምሮ ሁሉም ዶክተር ነው፣ ሁሉም ፓይለት ነው ይላል። ከፍ እያለ ሲሄድ ግን ከሚማረው ትምህርት ጎራ እየለየ ይሄዳል። አዎ፣ ከሚማረው ትምህርት፣ ከአካባቢው ህብረተሰብ፣ ከሚያጠናው ነገር ነጋዴ መሆንም ይፈልጋል። ጎሌ ይሄ ነው ይላል፣ ግቤ ይሄ ነው ይላል፣ እጣ ፈንታዬ ይሄ ነው ይላል፣ የኔ እጣ ፈንታ የኔ ዴስቲኒ ይሄ ነው ይላል፣ ግቤ ይሄ ነው
ነጋዴ ሆኜ ነግጄ እንዲያርጌ ትልቅ እንትን ሆኜ ምናም ያኛውም እንደዚህ ሰርቼ ያንን ልክ እንደዛ እኛም ለኢትዮጵያ በውስጣችን ዴስቲኒ ልናበጀላት ይገባል። ማለት ትልቋን ሀገር ኢትዮጵያ በማውራት ብቻ ሳይሆን ትልቅ ኢትዮጵያን የነገዋን ልጆቻችን የምናስረክባቸውን ኢትዮጵያን ትልቅ ሀገር ለማድረግ ዛሬ ለትልቋ ኢትዮጵያ ጎል አስቀምጠን ልንሄድ ይገባል። እርግጥ የምናልፍባቸው ብዙ ውጣ ወረዶች ይኖራሉ፣ አስቸጋሪ ነገሮች ይኖራሉ። አንድ ነገር ልናገር፣ እርግጠኛነቱን አሁንም ማረጋገጫ የለኝም። ኖርዌይ በዓለም ሀብታም ሀገር ከሚባሉት አንዷ ናት። ይሄ እርግጠኛ ነው፣ ትክክለኛ ነው። ግን አንድ ጊዜ ላቅ ያለ የነዳጅ ክምችት ተገኛሉ ኖርዌይ ውስጥ እና ሲገኝ ምን ይደረግ ነዳጁ ይውጣ አይውጣ የሚለውን ነገር ቁጭ ብለው የመንግስት ኃላፊዎች መነጋገር ጀመሩ። ሶ የወሰዱት ውሳኔ ምንድን ነው አሉ፣ በአሁኑ ጊዜ ያለን ነዳጅ ለእኛ በቂያችን ነው። ስለዚህ ይሄኛው ነዳጅ አሁን አውጥተን ከምንጠቀምበት ለቀጣዩ ትውልድ ይቀመጣሉ አሉ። ይሄ አስገራሚ ነው። በቃ ሁላችን ለቀጣዩ ትውልድ እንደዚህ ማሰብ አለብን። ለቀጣዩ ትውልድ እንደዚህ አይነት ኢትዮጵያን ለማቆየት ዛሬ ሁሉን ነገር እኔ ብቻ ከምንል ለቀጣዩ ትውልድ እንዲህ አይነት ጎል እናስቀምጥለት፣ እንዲህ አይነት ግብ አስቀምጠንለት እኛ የከፈልነውን ዋጋ እኛ እየከፈልን ያለውን ዋጋ ቀጣዩ ትውልድ አይክፈል። ትልቋን ኢትዮጵያን እንስጠው። በቃ በዚህ ሁላችን ኃላፊነት አለብን። ይህን ለማድረግ ደግሞ ሰላም ያስፈልገናል። ሰላማችን ትልቅ ዋጋ አለው። ከሰላም በላይ ምንም ነገር የለም። ሰላም ስላለች ነው እንደዚህ ቁጭ ብለን የምንጨዋወተው የምናወራው። ሰላም ስላለን ነው ትናንትና ተደዋውለን ከትናንት ወዲያ የተቀጣጠር ነው። ሰላም ስላለ ነው ወጥተን የምንገባው። ሰላም ስላለ እኮ ነው ስለ ዴሞክራሲ አሁን አንስተን የምንወያየው። ሰላም በሌለበት ሀገር ዴሞክራሲ አይታሰብም። ሰላም በሌለበት ሀገር ወጥቶ መግባት አይታሰብም። ሰላም በሌለበት ሀገር ልጆች ትምህርት ቤት አይሄዱ። ሶሪያ እኮ ትምህርት የለም። የመንም እኮ እንደዛ ነው። ስለዚህ እንደዛች አይነት ሀገር ለልጆቻችን አንመኝላቸው። ይሄ በእውነት እኩይነት ነው። ለልጆቻችን እንደዛች አይነት ሀገር አንመኝላቸው። የተሻለች ኢትዮጵያ እኮ ብዙ ሪሶርስ አላት፣ ብዙ ሀብት አላት። ችግራችን አንድ ሆነን ባሉን ሪሶርሶች የተፈጥሮ ሀብቶች ላይ አለመስራታችን ነው እንጂ አንድ ሆነን ባሉን የተፈጥሮ ሀብት ላይ ብቻ ብንሰራ የውጭው ቀርቶ ባለን የተፈጥሮ ሀብት ላይ ብቻ ብንሰራ ትልልቆቹ አገራት የደረሱበት የማንደርስበት ምንም ምክንያት የለም። ሁሉ ነገር አለን። ሁሉ የተፈጥሮ ሀብት፣ በቂ ፖታሽ አለ ኢትዮጵያ ውስጥ፣ በቂ የወርቅ ክምችት አለ፣ በቂ የነዳጅ ክምችት አለ። ከሁሉ በላይ ደግሞ በቂ ውሃ አለ። ውሃ ትልቅ ሀብት ነው። የሚገርመው ደግሞ የኢትዮጵያ ህዝብ 100 ሚሊዮን ደርሷል አይደለም? በቂ ሀብት አለን። የሰው ኃይል የሰው ሀብት አለን። ስለዚህ እገሌ ሳንል ኦሮሞውም አማራውም ትግሬውም ወላይታውም ጋምቤላውም ሶማሌውም አፋሩም ቤኒሻንጉል ምን ሁላችንም አንድ ሆነን ኢትዮጵያ ሰላማዊት ኢትዮጵያ የምትባለዋን አገር አስበን እንነሳ። ጉዟችን ሩቅ፣ ግባችን ግን ውጤታማ ነው። መልካም። በጣም ነው የማመሰግነው አንጋፋ አርቲስት ጥላሁን ጉግሳ ጊዜን ሰውተህ እዚህ ስቱዲያችን ድረስ መጥተህ ለነበረን ቆይታ በተመልካቾቻችን ስም ከልብ እናመሰግናለን። እኔም አመሰግናለሁ። እግዚአብሔር ይስጥልኝ። ክብራትና ክብራን ተመልካቾቻችን ከኦቤን ቴሌቪዥን የገጽ ለገጽ ፕሮግራማችን ከዛሬው እንግዳችን ከአንጋፋው አርቲስት ጥላሁን ጉግሳ ጋር የነበረን ቆይታ ይህንን ይመስል ነበር። በቀጣይ ገጽ ለገጽ ፕሮግራማችን ከሌላ እንግዳ ጋር ዳግም እጠብቃችኋለሁ። እስከዚያው ቸር እንሰንብት።